ስለመጣችሁ በጣም አመሰግናለሁ። ዛሬ እንድናወራ የፈለኩት ለመሆኑ በአገራችን ውስጥ የቁንጅና ቀለሙ ምንድነው? አበሻ ምቀኛ ነው የሚለውን ነገር በምን መንገድ ይገለጻል በእናንተ ህይወት ላይ? ሁላችንም እኔን ጨምሮ እኛ ጋር ይሄ ነገር አርስት አይደለም ብለን ነው እምናስበው። የቅጅና ተዛማጅ መብት ይነሳል ሰማል። ሐሳብን የሚያከብር ማህበረሰብ እስክንሆን ድረስ ሞር የሚያሳስበኝ ምንድነው በጃችንስ ያለው እንደ ኢትዮጵያ ኩራት የማይወስድ የለም ዶ ባይቀየርም ማለት ነው። አንደኛ ውይይቱ መጀመር ይችላል። ማላማውም እንድናነሳው ይፈልኩት ነገሩን እንድናማረር ብቻ አይደለም። ህዝቦች በሚያረጉት ኩርኮራ ነው ትድቀትን ትንሽነትን የሚተፋውን ስርዓት ማስያዝ ነው እንጂ ማውገዝ በአጠቃላይ ማስቀረት ብሎ አይጀምርም። የበለጡ እንደዚህ አይነት ድምጾች እንድሰማ ነው ምኞቴ ማለት ነው። ለዚህም ነው ዛሬ ይህን ውይይት እኛም እናንተም እንድናረግ እንፈልጋለን።